ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሐሳብ አስተያየቶቻችሁን ኮሜንት ቦክስ ላይ ያሳፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን እንደተለመደው በርከት ያሉ ጉዳዮችን የምናነሳ ነው የሚሆነው። ከነዚህ መካከል ደግሞ የአውሮፓ ትልልቅ ቡድኖች የዕለቱ አዳዲስ መረጃዎች፣ ትልልቆቹ ሚዲያዎች ያወጧቸውን የቡድን ዜናዎች በስፋት ወደ እናንተ መልሰን የምናደርስ ነው የሚሆነው። አርሰናል፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና በዛሬው የስፖርት የመረጃ ሰዓታችን በስፋት ይዳሰሳሉ። ከዛ በተጨማሪ የዝውውር መስኮቱ እጅጉን መቃረቡን ተከትሎ የተለያዩ ክለቦች የዝውውር መረጃዎች አሁን ላይ ይወጡ ይገኛሉና እነሱንም በስፋት ወደ እናንተ የምናደርስ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ቪዲዮአችንንም ላይክ እያደረጋችሁ እንድታበረታቱን ነው በአክብሮት የምንጠይቀው። ውድ አድማጮቻችን ሐሳብ አስተያየቶቻችሁን ኮሜንት ቦክስ ላይ ልታጋሩን ትችላላችሁ። የፈለጋችሁትን ሐሳብ ለኛም መጠየቅ የምትፈልጉት ጥያቄ ካለ ልታቀርቡልን ትችላላችሁ። እኛም አሪፍ የምንላቸውን ኮሜንቶች መልሰን ወደ እናንተው የምናደርስ ነው የሚሆነው በነገው ፕሮግራማችን ላይ። እናንተ ግን የፈለጋችሁትን ሐሳብ እንድታጋሩን በአክብሮት ትጋበዛላችሁ። ስለዚህ ኮሜንት ቦክስ የእናንተ ነው፣ የፈለጋችሁትን ሐሳብ ልታንሸራሽሩበት ትችላላችሁ። የሊቨርፑልን ጉዳይ በማስቀደም እንጀምር። ውድ አድማጮቻችን በክረምቱ የዝውውር መስኮት ሊቨርፑሎችም ራሳቸውን ያጠናክራሉ ተብለው ከሚጠበቁ ቡድኖች መካከል አንደኛው ናቸው። በተለይም ከአሰልጣኝ የርገን ክሎፕ መልቀቅ በኋላ በፌኖርድ ሮተርዳም አስደናቂ ጊዜን ያሳለፉትን ከየርገን ክሎፕ ጋርም ተመሳሳይ አይነት አጨዋወት ያላቸው የገገን ፕሬሲንግ ተጠቃሚ ከሆኑ አሰልጣኞች መካከል አንድ የሆኑትን ኔዘርላንዳዊውን አርኔ ስሎትን ሊቨርፑሎች መቅጠራቸው ይታወሳል እና በአርኔ ስሎት ስርም እንዲሁ ቡድናቸውን ለማጠናከር እነ ማይክል ኤድዋርደስ እነ ሊቨርፑሎች ራሳቸውን ለማጠናከር የተለያዩ ተጫዋቾችን እየተመለከቱ ይገኛሉ። ከነዚህ ተጫዋቾች መካከል አንደኛው ደግሞ በኤቨርተን ጥሩ ጊዜን አሳለፉ፣ አሁን በኒውካስል ዩናይትድ እና በእንግሊዝ ብሔራዊ ቡድንም ጥሩ ጊዜን እያሳለፈ የሚገኝ አንድ ተጫዋች አለ በሊቨርፑል ራዳር ውስጥ የገባ። ይህ ተጫዋች አንቶኒ ጎርደን ነው። ይህንን ተጫዋች ለማስፈረም ሊቨርፑሎች ከፍተኛ ፍላጎቶች እንዳላቸው ዘገባዎች ያነሳሉ። ኒውካስል ዩናይትዶች ደግሞ የቡድናቸው ወሳኝ ተጫዋች ስለሆነ ይህንን ተጫዋች በፍጹም መልቀቅ አይፈልጉም የሚሉ መረጃዎች በስፋት ይወጣሉ። ስለዚህም ኒውካስልና ሊቨርፑል በአንቶኒ ጎርደን ላይ ውይይቶችን ያደረጉ እንደሆነ አሁን ላይ ዘገባዎች እየወጡ ነው የሚገኙት። ኒውካስል ልጁን መሸጥ አይፈልግም፣ ነገር ግን አንድ ግዴታ ተጥሎባቸዋል። ይህም በፋይናንሻል ፌር ፕሌይ ምክንያት ተጫዋቹን ሊሸጡ ሊገደዱ እንደሚችልም ነው ዘገባው የጠቆመው። ፋብሪዚዮ ሮማኖን ጨምሮ ትልልቅ ሚዲያዎች ይህንን መረጃ ዛሬ ሲያጋሩት ነበር እና በቀጣይ እንግዲህ ይህ ተጫዋች አንቶኒ ጎርደን ወደ ሊቨርፑል ሊያመራ የሚችልበት እድል ሰፊ እንደሆነ ነው ዘገባዎች እየጠቆሙ የሚገኙት። ሌላኛው ከሊቨርፑል ጋር የምናነሳው ጉዳይ የዳንኤል ስተሪጅን ሀሳብ ነው። ስለ የርገን ክሎፕን የተናገረው የርገን ክሎፕን በዚህ ሳምንት መጨረሻ በአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ የቀድሞ ቡድናቸውን ለማበረታታት ቦሩሲያ ዶርትሙንድን ለማበረታታት በእንግሊዝ ዌምብሌ ስቴዲየም ላይ ሲገኙ ተመልክተናቸዋል። ከሊቨርፑል እንግዲህ አሁን ላይ መልቀቃቸው ይታወቃል እና ዳንኤል ስተሪጅ ከየርገን ክሎፕ ጋር አያይዘው ነው አንድ ጉዳይን ያነሳው። ይህም የማይታመን ነገርን በቡድን ውስጥ አድርጓል። እሱ ሲመጣ እንደዚህ ያደርጋል ተብሎ የጠበቀ አንድም ሰው አልነበረም። ይህንንም ያደርጋል ተብሎ የተጠበቀም አይመስለኝም። ከሰዎች ጋር የነበረው ግንኙነት በጣም የሚደንቅ ነበር። እሱ እንደ ታላቁ የሊቨርፑል አሰልጣኝም ሁሌም ሊታወስ የሚገባው ሰው ነው ሲልም ነው ዳንኤል ስተሪጅ በቀድሞ እንግዲህ አሰልጣኙን እያወደሰው። በእርግጥ ዳንኤል ስተሪጅ እና እንዲሁ የርገን ክሎፕ በጋራ አንድ ላይ መስራታቸው የሚታወስ ነው። ቸልሲን የተመለከቱ መረጃዎችን ደግሞ ውድ አድማጮቻችን እናጋራችሁ። አይቨን ቶኒ ከቶትንሃም ይልቅ ቸልሲን መቀላቀል እንደሚፈልግ ነው ዘገባዎች እየጠቆሙ የሚገኙት። በብሬንትፈርድ ጥሩ ጊዜን ያሳለፈው ተጫዋች በትልልቅ የአውሮፓ ታላላቅ ክለቦች ሲፈለግ እንደነበር እናስታውሳለን። አርሰናልም የዚሁ ተጫዋች ፈላጊ እንደነበረ በተደጋጋሚ ሲነገር እንደነበረ የምናስታውሰው ነው። ነገር ግን አሁን አርሰናሎች የአጥቂ ራዳራቸውን ወደ ሌሎች ተጫዋቾች ላይ እያዞሩ ይገኛሉ። ቤንጃሚን ሼስኮ፣ ቪክተር ኦስሜን በኋላ ላይ የአርሰናል መረጃዎችን ስናነሳ
እነዚህን ተጫዋቾች ከአርሰናል አጥቂ መስመር ስፍራ ፈላጊዎች ጋር እየተያዘ ይገኛልና ስማቸው እነሱ ላይ ትኩረት አድርገዋል። አይቨን ቶኒንም ፈላጊዎች ነበሩ አርሰናሎች፣ ነገር ግን አሁን ላይ ያ ጉዳይ የሚሆን አይመስልም። ቸልሲዎች አሁን ላይ ይህንን ተጫዋች ለማስፈረም ፍላጎት እንዳላቸው ይነገራል። ከሰሞኑ የወጡ ቸልሲን መሰረት ያደረጉ መረጃዎች እንደሰማነው ከሆነ ቪክተር ኦሲሜንን የማስፈረም ፍላጎታቸውን ሙሉ ለሙሉ እንደተዉት ነው ዘገባዎች የሚጠቁሙት። የገንዘቡ ከፍተኛ መሆን ይህንን ተጫዋች ላለማዘዋወር ለመወሰናቸው አንደኛው ምክንያት ተደርጎ ይወሰዳል። ስለዚህም ቸልሲዎች አሁን ላይ ቪክተር ኦሲሜንን የማስፈረም ምንም አይነት ፍላጎት የላቸውም እና በቀጣይ አይቨን ቶኒን ጨምሮ እነ ቤንጃሚን ሼስኮን የማስፈረም ፍላጎት እንዳላቸው ነው የሚነሳው። አይቨን ቶኒ የዝውውር ዋጋው 50 ሚሊዮን ፓውንድ እንደሆነ ይታወቃል። ተጫዋቹም ከቶትናም ይልቅ ቸልሲን መቀላቀል ምርጫው እንደሆነ ዘገባዎች ይጠቁማሉ። ሰሞኑን በቸልሲ ቤት የሰማችሁት መረጃ እንዳለ እርግጠኛ ነኝ። ቶሲ አደረቢያውን ለማስፈረም ከስምምነት መድረሳቸው ይታወቃልና ፋብሪዚዮ ሮማኖ በዚህ ጉዳይ ላይ አንድ ሀሳቡን ሰጥቶ ነበር። በእኔ አስተያየት የቸልሲ የብልህ ንግድ ይመስላል ይሄ ዝውውር። የፕሪሚየር ሊግ ተጫዋች በነጻ ሲያስፈርሙ ልምድ ያለው ነገር ግን እድሜው የገፋ አይደለም፣ ስለሆነም ጥሩ የረጅም ጊዜ አማራጭም በቀላሉ አግኝተዋል ሲል የተናገረው ለአዲሱ አሰልጣኝ ኤንዞ ማሬስካ የመጀመሪያው ጥሩ ፈራሚ ሊሆንም ይችላል ተብሏል። ይህ ተጫዋች ኒውካስል ብቻ ሳይሆን የበርካታ ክለቦች ፍላጎት ነበረው። ቶሲ አደረቢያው በጥር ወርም ኤሲ ሚላንና ሌሎች የአውሮፓ ታላላቅ ክለቦችም ፍላጎት እያሳዩበት ነበር። ነገር ግን የምዕራብ ለንደኑ ክለብ ቸልሲ ይህንን ተጫዋች በቀላሉ በነጻ ዝውውር ማግኘቱ እጅግ እንግዲህ ትልቅና ሊደንቅ የሚችል አይነት መረጃ እንደሆነ ነው ፋብሪዚዮ ሮማኖ ዛሬ በነበረው የካቼንድ ኦፍሳይድ አምዱ ላይ ይፋ ያደረገው። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ቀደም ገልጬላችኋለሁ የቸልሲን መረጃዎች ሳነሳ በመጠኑም ቢሆን ለማንሳት ሞክሬያለሁ። አሁን ላይ ደግሞ አርሰናሎች ከሌላኛው የአጥቂ ስፍራ ተጫዋች ጋር ስማቸው እየተነሳ ነው የሚገኘው። ይህ ተጫዋች ቪክተር ኦሲሜን ይባላል። ቪክተር ኦሲሜን ከአርሰናል ወይም ደግሞ ከሳዑዲ አረቢያ ጥያቄ እየጠበቀ እንደሆነ ነው ዘገባዎች የሚጠቁሙት። ቪክተር ኦሲሜን በፕሪሚየር ሊግ ውስጥም የመጫወት ህልም እንዳለው ዘገባዎች ያነሳሉ። ስለዚህም ቡድኑን ደግሞ የሚቀላቀል ቡድን በእንግሊዝ ፕሪሚየር ሊግ የሚያገኝ ከሆነ ይህንን ተጫዋች መቀላቀል ይፈልጋል። ነገር ግን ዋጋው እጅግ ከባድ እንደሆነና አርሰናሎችም ብቻ ሳይሆኑ ሌሎች ክለቦችም ለማስፈረም ሊሸሹ እንደሚችሉ ዘገባዎች ያሳያሉ። ናፖሊ የውል መፍረሻውን 130 ሚሊዮን ዩሮ ነው እንዲከፍሉ የሚፈልጉት ጋዜጣ ዴሎ ስፖርት እንደዘገበው ከሆነ። ነገር ግን አርሰናል ይህንን ዋጋ ይከፍላል ተብሎ አይጠበቅም። ሌሎች በዚህ ቦታ ላይ የሚገኙ ወጣት ተጫዋቾችን አነስ ባለ ዋጋ ማምጣት ይሻላል ብለው ያስባሉ እንግዲህ ሚኬል አርቴታ። ስለዚህም ቤንጃሚን ሼስኮ ላይ ትኩረታቸውን አድርገው ይሰራሉ ተብሎ ይጠበቃል። ነገር ግን ቪክተር ኦሲሜን ከአርሰናል ወይም ደግሞ ከሳዑዲ አረቢያ ጥያቄ ከቀረበለት ቅድሚያ ግን ለአርሰናል እንደሚሰጥና ወደ እንግሊዝ ፕሪምየር ሊግ መዘዋወር ቅድሚያ ምርጫው እንደሆነ ነው ዘገባዎች እየጠቆሙ የሚገኙት። እንግዲህ ኦሲሜን ለአርሰናል የተሻለው ሰው ነው ብሏል። ደግሞ ዳርመሽ ነው ይህንን የተናገረው፣ የስካይ ስፖርት ጋዜጠኛ ነው። ሀሳቡንም ሰጥቷል። አርሰናል ቪክተር ኦሲሜንን ማስፈረም አለበት፣ ክፍተታቸውን የሚሞላው እውነተኛው ሰው ቪክተር ኦሲሜን ነው ብሎታል። ልጁ ወደ ፕሪምየር ሊጉ ማቅናት እንደሚፈልግ ገልጾልናል። የአርሰናል ስፖርቲንግ ዳይሬክተር የሆነው ኤዱ ይህንን ዝውውር እያሰበው እንደሆነ ምንም ጥርጥር የለኝም። እውነተኛ የአጥቂ መስመር ተጫዋች አርሰናል ከፈለጉ እጃቸው ላይ ትልቅ እድል መጥቶላቸዋል ሲል ነው የተናገረው ቪክተር ኦሲሜንን በተመለከተ መረጃውን ሲያጋራ። ሌላኛው ከአርሰናል ጋር ሊነሳ የሚችለው ጉዳይ ጃኮቭ ኩቬር ምናልባትም ክለቡን ሊለቅ ይችላሉ ተብለው ከሚጠበቁ ተጫዋቾች መካከል ስሙ እየተነሳ ነው። የአርሰናሉ ተጫዋች የሆነው ጃኮቭ ኩቬር ምናልባትም ሳይታሰብ ከአርሰናል ሊለቅ እንደሚችል አሁን ላይ መረጃዎች እያሳዩ ነው። ምንም እንኳን አርሰናል ልጁን ማጣት ባይፈልጉም ገፍቶ የመጣ ክለብና ለተጫዋቹ የሚገባውን ገንዘብ የሚያቀርብ ካለ ግን ልጁን ለመሸጥ ይገደዳል ተብሎ ነው የሚታሰበው። ኤሲ ሚላን የተጫዋቹ ዋነኛ ፈላጊ ነው። ዝውውሩንም አሁን ላይ ሳይሆን ከዚህ በፊትም ይፈልገው እንደነበር ይነሳል። ስለዚህም ጃኮቭ ኩቬር ወደ ጣሊያን ሴሪኤ ሊያመራ የሚችልበት እድል አለው። አርሰናልና ኤሲ ሚላን እስካሁን ምንም አይነት ንግግር ባያደርጉም ነገር ግን ግንኙነታቸው በቅርቡ እንደሚሆንም ይጠበቃል ብሏል ዘሰን እንዳወጣው መረጃ። እንደሚታወቀው በሚቀጥለው የውድድር ዓመት የተለመደው የቻምፒየንስ ሊግ የምድብ ጨዋታዎች አይኖሩም። ቻምፒየንስ ሊግ የሊግ ቅርጽ የሚኖረው ሲሆን 9 ክለቦችን የያዙ 4 ቋቶች ይኖራሉ። አርሰናልም ቋት ውስጥ ይመደባል ተብሎ ነው የሚጠበቀው። ጨዋታዎቹ የሚካሄዱትም በተለየ መንገድ ነው። አንድ ክለብ 8 ጨዋታዎችን የሚያደርግ ሲሆን ከእያንዳንዱ ቋቶች ውስጥም 2 ክለቦች በሚደርሰው እጣ መሰረት ይገጥማል። 4 የሜዳና 4 ደግሞ ከሜዳ ውጪ ጨዋታዎችን ያደርጋሉ ማለት ነው። በምድቡ 8 ጨዋታዎችን አድርገው ከጨረሱ በኋላ ከ1 እስከ 8 ያጠናቀቁት ክለቦች በቀጥታ
ወደ 16ቱ ጥሎ ማለፍ የሚያልፉ ሲሆን ከ9 እስከ 24 ያሉት ክለቦች ደግሞ እርስ በርሳቸው ተጋጥመው ቀሪዎቹ 8 ክለቦች ወደ ቀጣዩ ዙር ማለፋቸውን ያረጋግጣሉ። 16ቱ ክለቦች የጥሎ ማለፍ ተጋጣሚዎች ከተለዩ በኋላ በተለመደው የጥሎ ማለፍ ጨዋታዎች አሰራር መሰረት ውድድሩ የሚቀጥል ይሆናል ተብሎ ነው የሚጠበቀው። ከቀጣዩ ውድድር ዓመት ጀምሮ የአውሮፓ ቻምፒየንስ ሊግ እነዚህን የፎርማት ለውጦች ያደርጋል ተብሎ ነው የሚጠበቀው። አርሰናልም ቋት ሁለት ላይ ምናልባት ሊደለደል ይችላል የሚሉ መረጃዎች ተደጋጋሚነት እየወጡ ነው የሚገኙት። አርሰናል ከተጫዋቾቹ ጋር እንደሚለያይ በይፋ ገልጿል። የሰሜን ለንደኑ ክለብ አርሰናል በውድድር ዓመቱ መጨረሻ ኮንትራታቸው ከሚጠናቀቁ 22 ተጫዋቾች ጋር እንደሚለያይ ነው ይፋ የተደረገው፣ በወንዶቹም በሴቶቹም ማለት ነው። ክለቡን በነፃ ዝውውር ከሚለቁ ተጫዋቾች መካከል ፖርቱጋላዊው የተከላካይ ስፍራ ተጫዋች የሆነው ሴድሪክ ሱዋሬስ አንዱ መሆኑን መድፈኞቹ ይፋ አድርገዋል። በተጨማሪም ከግብፃዊው የመሃል ሜዳ ተጫዋች መሐመድ ኤልኔኒ ጋርም መለየታቸውን ይፋ አድርገዋል። በሴቶቹም እንዲሁም የሚለያዩ በርከት ያሉ ተጫዋቾች እንዳሉ ነው መረጃዎቹ ያነሱት። አሁን ደግሞ ማንቸስተር ዩናይትድን የተመለከቱ መረጃዎችን እናጋራቸው። ካርሎስ ካሴሜሮ አሁንም ድረስ ቢሆን በክረምቱ ማንቸስተር ዩናይትድን እንደሚለቅ ነው የሚጠበቀው። የሳውዲ ክለቦችም ተጫዋቹን ለማስፈረም ፍላጎት ማሳየታቸውን ቀጥለዋል። ነገር ግን መጀመሪያ ማንቸስተር ዩናይትድ ኤሪክ ቴን ሃግን ያቆያሉ ወይስ አያቆዩም የሚለው ጉዳይ እንዲወሰን ፍላጎት አላቸው። በእርግጥ ማንቸስተር ዩናይትድን 2 ዓመታት አገልግሏል። በመጀመሪያ በመጣበት ዓመት የቡድኑ ቁልፍ ተጫዋች እንደነበር የምናስታውሰው ነው። በርካታ ጨዋታዎች ላይም ያለ ካርሎስ ካሴሜሮ ማንቸስተር ዩናይትድ አይሆንለትም የሚሉ አይነት መረጃዎችም ሲወጡ እንደነበር እናስታውሳለን፣ በመጀመሪያው የውድድር ዓመቱ ከሪያል ማድሪድ ከመጣ በኋላ። ነገር ግን ሁለተኛ የውድድር ዓመቱ ማለትም ዘንድሮ የሚጠበቅበትን ያክል እንቅስቃሴ ማሳየት አልቻለም። በርካታ ስህተቶች የታጀበ የውድድር ዓመትን ነው ያሳለፈው ካርሎስ ካሴሜሮ እና በእንግሊዝና በአውሮፓ ውድድሮች ላይ ይቆያል ተብሎ የሚጠበቅበት ጊዜ አሁን ላይ እንደተጠናቀቀ በርካታ ተንታኞችም እየገለጹ ይገኛሉ እና ቀጣይ ማረፊያው ምናልባት ሳዑዲ አረቢያ ሳይሆን እንደማይቀር ዘገባዎች ያነሳሉ። የቀድሞ የሪያል ማድሪድም ይሁን የማንቸስተር ዩናይትድ የቡድን አጋሩ የነበረው ክሪስቲያኖ ሮናልዶ ይህንን ተጫዋች ወደ ሳዑዲ አረቢያና ወደ አልናሰር እንዲመጣም ንግግሮችን ከተጫዋቹ ጋርም በስልክ እንዳደረገ ዘገባዎች ይጠቁማሉ። ስለዚህም በቀጣይ ወደ አልናስር የመሄድ እድሉ ትልቅ ነው ተብሎ ይታሰባል። ካርሎስ ካሴሜሮ። ሌላኛው ከማንቸስተር ዩናይትድ ጋር የምናነሳው ጉዳይ ደግሞ ማንቸስተር ዩናይትዶች መሐመድ ቁዱስንም በክረምቱ ለማዘዋወር እያሰቡ እንደሆነ ዘገባዎች ይጠቁማሉ። ሌላኛው ከአያክስ አምስተርዳም የመጣ የዌስትሃም ዩናይትድ ተጫዋች እንደሆነ ይታወቃል። የዩናይትድ ቦርድ የተመሰከረላቸው ተጫዋቾችን ለማምጣት ፍላጎት አላቸው። በኢላማቸው ዝርዝር ውስጥ ካሉት ስሞች መካከልም አንደኛው ደግሞ መሐመድ ቁዱስ ነው። የተጫዋች በአርሰናልም እንዲሁ ራዳር ውስጥ እንደነበር ይታወሳልና በቀጣይ ወደ የትኛው ክለብ ያመራል የሚጠበቅ ጉዳይ ነው። በማንቸስተር ዩናይትድ እና በትሬቨር ቻሎባህ ወኪሎች መካከል ንግግር ተደርጓል ተብሏል። ባየር ሚኒክ በተጫዋቹ ላይ ፍላጎት እያሳየ ያለ ሌላኛው የጀርመን ክለብ መሆን ይችሏል። ታዲያ ትሬቨር ቻሎባህ በእንግሊዝ መቆየትን ይመርጣል ተብሎም ነው የሚታሰበው። ነገር ግን ደግሞ አሁን ላይ ቸልሲ እሱን መሸጥ ይፈልጋል። እናም ክለቡን ቦርዱን ተጫዋቹን መሸጥ ይፈልጋሉ። ታዲያ ተጫዋቹ ፍላጎት አጥቷል። ማንቸስተር ዩናይትድም የተጫዋቹ ፈላጊ ሆኖ ብቅ ማለታቸውን የተገለጸው የማንቸስተር ዩናይትድ ባለቤት የሆኑት ሰር ጂም ራትክሊፍ እንደሚታወቀው ሌላ ለእሱ ስር እንግዲህ የሚተዳደር ክለብ እንዳለ ይታወቃል። እሱም የፍሬንች ሊጓኑ ክለብ ኒስ ነው። ታዲያ እነዚህ የእህት ኩባንያ ክለቦች በመጪው የአውሮፓ ውድድር ላይ ተሳትፎ እንዲያገኙ ፍቃድ ሊሰጣቸው እንደሚችል ሲገለጽ ቆይቷል። ጄደን ሳንቾ አሁን ላይ ወደ ማንቸስተር ዩናይትድ ለመመለስ ዝግጁ ነው ተብሏል። ነገር ግን አንድ ቅድመ ሁኔታ አለ። ያ ቅድመ ሁኔታም ከማንቸስተር ዩናይትድ ለመውጣት ግድ የሆነበትና የተከሰተው ጉዳይ ነው። ከኤሪክ ቴን ሃግ ጋር የተፈጠረውን ጉዳይ ሁላችሁም የምታስታውሱት ነው። እናም ወደ ቡድኑ ለመመለስ አንድ የተቀመጠው ነገር የኤሪክ ቴን ሃግ የስንብት ደብዳቤን ይጠብቃል ነው እየተባለ የሚገኘው። አሁን ላይ ዶርትሙንድ ጄደን ሳንቾን በቋሚነት ማስፈረም ይፈልጋሉ። ነገር ግን ዩናይትድ ሊጠይቅ የሚችል የተባለው ከ50 ሚሊዮን ፓውንድ የበለጠ ገንዘብን ለመክፈል ግን ፍቃደኛ አልሆኑም። ጄደን ሳንቾ አሁን ላይ በዩናይትድ የነበረው ህይወት የመተው እቅድ የለውም። እናም አሁንም በኦልትራፎርድ የመቆየት ፍላጎት አለው። ነገር ግን ያ የሚሆነው ቀደም ብዬ እንደገለጽኩላቸው ኤሪክ ቴንሃግ ክለቡን ለቆ እንደሚወጣ ከተረጋገጠ ነው ብሏል። ጆን ክሩስ የሚረሩ ጸሐፊ ነው ይህንን ያለው። ዘ ታይምስ ማንቸስተር ዩናይትድ እና ኒስ የአንድ ባለቤት ክለብ ቢሆኑም በሚቀጥለው የውድድር ዓመት ታዲያ ሁለቱም ክለቦች በአውሮፓ መድረክ መወዳደር እንዲችሉ ፍቃድ ለመስጠት አስቧል ሲል ዛሬ በሰበር መረጃው አውጥቶታል። ዘ ታይምስ የዩኤፋ ክለብ የፋይናንሻል ፌር ፕሌይ ቁጥጥር ቦርድ ውሳኔውን ያሳውቃል ተብሎ ይጠበቃል።
ፍቃድ ለመስጠትም ተዘጋጅተዋል። በተጨማሪም ዩኤፋ በሚቀጥለው የውድድር ዘመን በቻምፒየንስ ሊግ እንዲሳተፉ የሲቲ እግር ኳስ ቡድን አባላት ለሆኑት የሲቲ ፉትቦል ግሩፕ አባላት ለሆኑት ማንቸስተር ሲቲ እና ዢሮናም ፍቃድ ለመስጠት እንዳሰበ ነው ዘገባዎች የሚጠቁሙት። ስለዚህ ማንቸስተር ዩናይትድ በዚህ መሰረት በዩሮፓ ሊጉ ይቀጥላል ተብሎ ነው የሚጠበቀው። በአሰልጣኙና በፕሮጀክቶቹ ላይ የተመሰረተ እንደሆነ ይገለጻል። የብሩኖ ፈርናንዴዝ በቡድን ውስጥ የመቆየትና ያለመቆየቱ ጉዳይ የማንቸስተር ዩናይትድ ተጫዋች የሆነው ብሩኖ ፈርናንዴስ እንደሚታወቀው ወኪሉ ከታላላቅ የአውሮፓ ክለቦች ጋር ውይይቶችን እያደረገ ሲሆን፣ ነገር ግን ተጫዋቹ በክለቡ የሚያቆየውን ኮንትራት የመፈራረም እድል ያለው ሲሆን፣ ነገር ግን ያ በአሰልጣኙና በክለቡ ፕሮጀክት ላይ የተመሰረተ እንደሆነ ፋብሪዚዮ ሮማኖ ከካቼንዶ ኦፍሳይድ አምድ ጋር በነበረው ቆይታ ላይ ተናግሯል። ሰሞኑን እንግዲህ የብሩኖ ፈርናንዴዝና የማንቸስተር ዩናይትድ ጉዳይ ምንም የተረጋገጠ ነገር እንደሌለው ተደጋጋሚ ዘገባዎች ሲወጡ እንደነበር ተመልክተናል። ባርሴሎናና ባየር ሚኒክ የዚህ ተጫዋች ፈላጊ እንደሆኑ ግን ተደጋጋሚ መረጃዎች ሲወጡ ተመልክተናል። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ ውድ አድማጮቻችን አሁን ላይ እናጋራችሁ። ከሪያል ማድሪድ ጋር በተያያዘ ቅድሚያ የምናነሳው ጉዳይ ሪያል ማድሪድ በርካታ ደጋፊዎችን ይዞ ትናንትና ድሉን ማክበሩ ነው። የአውሮፓ ቻምፒየንስ ሊግ አሸናፊው ሪያል ማድሪድ የዋንጫ ድላቸውን ወደሚያከብሩበት ታሪካዊ ቦታ ሴቤሌስ በማምራት እንዲሁም የሳንቲያጎ ቤርናቢው ስቴዲየም ከደጋፊዎች ጋር አክብረዋል። ሪያል ማድሪድ ባዘጋጀው የጎዳና ላይ ክብረ በዓሉ ላይ ከ550,000 በላይ ደጋፊዎች የዋንጫ ድሉን ለማክበር መገኘታቸውን የተገለጸው፣ በተጨማሪም 80,000 ደጋፊዎች ሳንቲያጎ ቤርናቢው ስቴዲየም መገኘታቸው ሲገለጽ፣ በድምሩ ከ600,000 በላይ ደጋፊዎች በዓሉን አደባባይ በመውጣት መታደማቸውን የተነገረው። በክብረ በዓሉ ላይ ለደጋፊዎች ንግግር ያደረጉት አሰልጣኝ ካርሎ አንቸሎቲም ዋንጫ የማሸነፍ ቆንጆ ነገር ደስታውን ከእናንተ ጋር መካፈል ነው። ይህ ለኛ ትልቅ ደስታን ይሰጠናል ብለዋል። ሪያል ማድሪድ የኢምባፔን ዝውውርም ይፋ ያደርጋል። ሪያል ማድሪድ ፈረንሳዊውን የፊት መስመር ተጫዋች ኬሊያን ኢምባፔን ከፓሪስ ሰን ዠርሜን በነፃ ዝውውር ማስፈረማቸውን በሚቀጥሉት ቀናት ወይም ደግሞ ዛሬም ይህንን መረጃ ካወጣንላችሁ በኋላ ሊያረጋግጥ እንደሚችል ዘገባዎች ይጠቁማሉ። በቅርቡ ፓሪስ ሰን ዠርሜን ከሰባት ዓመታት በኋላ እንደሚለቅ ይፋ ያደረገው ኢምባፔ ለሪያል ማድሪድ የአምስት ዓመታት ኮንትራትም መፈራረሙን ለክለቡ ቅርበት ያላቸው ምንጮች አረጋግጠዋል። ኤምባፔ በሪያል ማድሪድ ቤት ከዚህ በፊት ቀርቦለት ከነበረው ደሞዝ ያነሰ እንደሚያገኝ ሲገለጽ፣ ከክለቡ ከፍተኛ ተከፋይ ተጫዋቾችም እኩል ያገኛል ተብሎ ነው የሚነገረው። ተጫዋቹ ያለምንም የዝውውር ሂሳብ በነፃ የሚያስፈርሙት ሎስ ብላንኮቹ ለኬሊያን ኤምባፔ የፊርማ ጉርሻ በአምስት ዓመታት ውስጥ የሚከፈል ከ100 ሚሊዮን ዩሮ በላይም እንደሚያወጡ ነው ዘገባዎች የጠቆሙት። ኬሊያን ኤምባፔ ከኦሎምፒክ ውጪ መሆኑም ተረጋግጧል። የፈረንሳይ ብሔራዊ ቡድን አሰልጣኝ ቲዮሪ ዳንኤል ኦንሪ ለቀጣዩ የፓሪስ ኦሎምፒክ ውድድር ለተጫዋቾች ጥሪ አድርገዋል። ፈረንሳይ ኬሊያን ኤምባፔን በኦሎምፒክ ውድድር ለማሳተፍ ጥረት ብታደርግም ሳይሳካለት ቀርቶ ተጫዋቹን በቡድኑ ስብስብ ውስጥ ግን ማካተት አልቻለችም። ነገር ግን የፈረንሳይ ብሔራዊ ቡድን በኦሎምፒክ ቡድኑ ውስጥም ቢሆን ትልልቅ ተጫዋቾችን ማካተት ችለዋል። ስም ያላቸው ተጫዋቾች አሉ፤ አሌክዛንደር ላካዜት እንዲሁ የክሪስታል ፓላሶቹ ዣን ፊሊፕ ማቴታ እና እንዲሁ ደግሞ ሚኬል ኦሊሴ በዚህ ዝርዝር ውስጥ ያሉ፣ ብራድሪ ባርኮላ እንዲሁ ደግሞ በጣም ተደናቂ ኮከብ እና ታዳጊ ተጫዋች የሆነው ዋረን ዛይር ኤምሪም በዚህ ዝርዝር ውስጥ እንዳለ ነው ዘገባዎች የሚጠቁሙትና ማቲያስ ቴለም በዚህ ዝርዝር ውስጥ አለ። ስለዚህም የቲየሪ ዳንኤል ኦንሪ የፈረንሳይ ስብስብ በኦሎምፒኩም አስቸጋሪ ወይም ድንቅ ጊዜ ሊያሳልፍ የሚችልበት እድል ሰፊ ነው። ካርሎ አንቸሎቲ በትናንትናው የዋንጫ አከባበር ስነስርዓት ላይ በርከት ያሉ ጉዳዮችን አንስተዋል። 90 ደቂቃውን ሁሉ ከእናንተ ጋርና ለእናንተ እስከ መጨረሻው ድረስ ተዋግተናል። ሁላችንም የምናውቀው በሳንቲያጎ ቤርናቢው 90 ደቂቃ በጣም ረጅም ነው። ይህ ስቴዲየም የማይታመን ነው። እዚህ የሚሰጠን ጉልበት ሙሉን የቤት ውስጥም የውድድር ዘመን እንድንሄድም አድርጎናል ብለዋል። ያለ ሽንፈት ሻምፒየን ከመሆንና እነዚህን በዓላት ከእናንተ ጋር ደስ በሚል ሁኔታ ከመካፈል የተሻለ ስሜት የለም ሲልም ነው የተናገረው። ሉካስ ቫስኪዝ እና ሪያል ማድሪድ እስከ ሰኔ 2025 ድረስ የሚያቆያቸውን አዲስ ኮንትራት ስምምነት ላይ ደርሰዋል። የመጨረሻው ስብሰባ እንደ ሉካ ሞድሪች ዝርዝሮችን ለማስተካከል ያደርጋል። ከዚህም ውሉን ይፈርማል ተብሎ ነው የሚጠበቀው። ሉካስ ቫስኪዝ በሪያል ማድሪድ ለአንድ ተጨማሪ ውድድር ዘመንም መቆየቱ ተረጋግጧል የሚሉ መረጃዎች አሁን ላይ እየወጡ ነው። የመጨረሻ መረጃችን እናድርገውና አንዳንዴ እንደምናደርገው የተለያዩ ታዳጊ ተጫዋቾችን እያፈላለግን ወደፊት ትልቅ ኮከብ ይሆናሉ ተብለው የሚጠበቁ ተጫዋቾችን እንገልጽላችኋለን። ከዚህ በፊት ሌሎች ተጫዋቾችን መስራታችን ይታወሳል። ዛሬ ደግሞ አንድ ተጫዋችን እናስታውቃችኋለን። ይህ ተጫዋች በጣሊያን ቦሎኛ ነው እየተጫወተ
የሚገኘው ሪካርዶ ካሊያፊዩሪ ይባላል። የተጫዋች ጣሊያናዊ ዜግነት እንዳለ ይገለጻል። 21 ዓመቱ ነው። የተጫዋች 1 ሜትር ከ88 ሴንቲሜትርም የሚረዝም ተጫዋች ነው። ግራ እግሩ ደግሞ ዋነኛ እግሩ ነው። የቀድሞ ክለቡ ሮማ፣ ዤኗና ባትሴል የተጫወተ ተጫዋች ነው። ወጣት ተሰጥኦዎች በየጊዜው ብቅ በሚሉበት የዘመናዊ እግር ኳስ ፈጣን ዓለም ውስጥ አንድ ስም ብቅ ብሏል። የሮማ የወጣቶች አካዳሚ ምርት የሆነው ካሊያፊዩሪ የመጀመሪያ ኮንትራቱን በሰኔ 16 ቀን 2018 የፈረመ ሲሆን ብዙም ሳይቆይ ግን እንደ ጎርጎሮሲያኑ የዘመን አቆጣጠር ኦክቶበር 2 2018 በጉልበቱ ላይ በደረሰበት ዘግናኝ ጉዳት ረዘም ላለ ጊዜ ከጨዋታ ተገልሎ ቆይቷል። ይህ ዓላማውን ያልገታው መንፈሰ ጠንካራው ካሊያፊዩሪ ከረጅም ጊዜ ጉዳቱ በመመለሰም እንደ አውሮፓውያኑ አቆጣጠር ኦገስት 1 2020 ከሜዳ ውጪ ዩቬንቱስን 3-1 በሆነ ውጤት ሲያሸንፉ ከሮማ ጋር ፕሮፌሽናል ጨዋታውን አድርጓል። እንዲሁም ደግሞ የሴሪአ የመጀመሪያ ጨዋታውንም ያደረገበት ነው። በቀጣይ ውድድር ዘመን በዲሴምበር 3 2020 ካሊያፊዩሪ በሮማ አሰልጣኝ ፓብሎ ፎንሴንካ በሊዮናርዶ ስፒናዞላ ምትክም ተጠቅሞበት የመጀመሪያ ፕሮፌሽናል ግቡን ሮማ በዩኤፋ ዩሮፓ ሊግ ያንግ ቦይስን ባሸነፈበት ጨዋታ ላይ አስቆጥሯል። በጥር 14 ቀን 2022 ዤኗን በውሰት ተቀላቀለ። በኦገስት 30 2022 ሮማ ካሊያፊዩሪን ባሴልን በቋሚ ውል መቀላቀሉን አስታወቀ። ካሊያፊዩሪ ከባሴል ጋር የሶስት ዓመታት ኮንትራት ተፈራረሙ። በ2022-23 የውድድር ዘመን በዋና አሰልጣኝ አሌክዛንደር ፍሬይ የባትሴል የመጀመሪያ ቡድንን ተቀላቀለ። ካሊያፊዩሪ በኦክቶበር 9 2022 ባትሴል በሉጋኖ 1-0 ሲረታ ከሜዳ ውጪ በኮሮኖልዶ እንግዲህ በተደረገ ጨዋታ ለአዲሱ ክለቡ የመጀመሪያ ጨዋታውን አድርጓል። ኦገስት 31 ቀን 2023 ደግሞ ካሊያፊዩሪ ወደ ሴሪኤው በመመለስ ከቦሎኛ ጋር ተፈራረመ። በዋና አሰልጣኝ ቲያጎ ሞታ ስርም ወደ መሃል ተከላካይነት ሚና ተለውጦ በሊግ ውስጥ ካሉ ምርጥ ተጫዋቾችም አንዱ ሆኖ መጣ። ከእኩዮቹ የሚለየው አስደናቂ ችሎታው፣ ቴክኒካል አቅምና እንግዲህ ሌሎችንም ቀላቅሎ ያዙ እንቁ መሆኑ ነው። በሞታ የጨዋታ ሲስተም የመሃል ተከላካዮች በሜዳው ማዕከላዊ ዞኖች ላይ የቁጥር ብልጫን ለመፍጠርም ብዙውን ጊዜ ወደ መሃል ሜዳ ይመጣሉ። ለዚህ ደግሞ ሚና ካሊያፊዩሪ እጅጉን የተመቸ ነው። ሂትማፑን ብትመለከቱ የሚያሳየው ያለማቋረጥ ወደ መሃል ሜዳ እንደሚገባና በኳሱ ፕሮግሬሽን ላይም ምን ያክል ተጽዕኖ እንዳለው ነው። እንደ ሪፖርቶቹ ዘገባ ከሆነ ካሊያፊዩሪ ፕሮግሬሲቭ ኬሪየርስ ወይም ደግሞ ኳሱን ይዞ ወደፊት በመጓዝም 85% ላይ ያስቀምጠዋል። ይህ ማለት ዓለም ላይ ካሉ ተከላካዮች 15%ዎቹ ብቻ ናቸው ከካሊያፊዩሪ የበለጠ ፕሮግሬሲቭ ኬሪ ያላቸው። ይህም በዘመናዊ እግር ኳስ ለግራ መስመር ተከላካዮች ወሳኝ ባህሪ ነው። ካሊያፊዩሪ ለፕሮግሬሲቭ ፓሶችም በማድረግ 63ኛ ፐርሰንታይል ውስጥ ነው። በጣም አስገራሚ ቁጥራዊ መረጃ ደግሞ ካሊያፊዩሪ ተጫዋቾችን በማለፍ ወይም ደግሞ ሰክሰስፉል ቴኮንስን በማድረግ 89 ፐርሰንታይል ውስጥ መሆኑ ነው። እነዚህ ባህሪያትም ካሊያፊዩሪ በአውሮፓ ውስጥ ካሉ እጅግ ክሬቲቭ ተከላካዮች አንዱ መሆኑን ያረጋግጣል። የቀድሞ የሮማ ወጣት ከኳስ ውጪም ውጤታማ ፕሬሲንግ የሚተገብር ሲሆን በሃይላይን ተከላካዮች ከበረኞች በጣም ርቀው ወደ መሃል ሜዳ ተጠግተው ለሚጫወቱ ቡድኖች ተመራጭ ያደርገዋል። ይህ ሚና በ90 ደቂቃ ውስጥ በአማካይ 1.88 ኢንተርሰፕሽን አለው። የሪከቨሪ ወይም ደግሞ ቡድኑ ኳስ በሚነጠቅበት ወቅትም መልሶ ኳስን በመንጠቅ ቁጥሮቹን በተመለከቱ ደግሞ 174 አንደኛ ላይ ያስቀምጠዋል። በማንቸስተር ሲቲ ውስጥ ጆን ስቶንስ የሚጫወተውን ሚና አሊያም ደግሞ በማንቸስተር ዩናይትድ ውስጥ ሊሳንድሮ ማርቲኔዝ የሚጫወተውን ሚና መወጣት የሚችልና የመጀመሪያና የሁለተኛ ቢውልድ አፕ ፌዝ ላይም ማዕከል መሆን የሚችል አይነት ድንቅ ሁለገብ ተከላካይ ነው። የአየር ላይ ፍልሚያዎችን ማሸነፍ ከጠንካራ ጎኖች የሚጠቀስለት ነው። ጥሩ ተከላካዮች ጥሩ ፖዚሽናል ሴንስ ወይም አዌርነስ አዳፕታቢሊቲ ያላቸው። ካሊያፊዩሪ ሁሉም ቦክስ ቲክ እንግዲህ የሚደረግለት ፕሮፋይል ያለው ተጫዋች ነው። ለአዙሪዎቹ የአውሮፓ ዋንጫ ላይ ከተሳተፈ በኋላ ሳቢነቱም ሆነ ዋጋው መጨመሩ እንደማይቀር ብዙ ጠቃሚ ምልክቶችን እያየን እንገኛለን። በቀጣይ የካሊያፊዩሪ ስም በትልልቅ ቡድኖች ውስጥ ልንመለከት የምንችልበት እድል ሰፊ ነውና እንግዲህ በርካቶችም ይህንን ጉዳይ ይጠብቁታል ተብሎ ነው የሚጠበቀው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስለደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን ላይክ እያደረጋችሁ ለወዳጅ ዘመድም ሼር እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስለደመጣችሁኝ፣ ስለተከታተላችሁኝ፣ ስለምጽፉልኝ እጅግ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ምሽት እንዲሆንላችሁ በአክብሮት ተመኘው።